መቀባበል ስለሚኖር ስለሚችል በተቻለ መጠን አለመጨባበጥ ቅርብ ንክኪ አለማድረግ በሽታው ግን በማስቲካል ነው እንደሚመጣ እና ለሽማግሌው አንተ አለ አይደል? አረ እንደውም ኮሮና ሳይዛቱ ላልቀረም አንተ ተው ስባት ለወንድ መንፈስ ቅዱስ አንተ በስመ አብ በል አሁንም ስለ ሰርጉ ነው የምታስበው? ሰርጉ ምን ሆነ? ምን አድርገሽ ነው ስብሰባ የተጠራን? እንዴት ነው ማርገዝን ሳይቅ መውለዴን ሳይሰማ ምን ኖረው? ይሞታል። ከመቼ ወዲህ ነው እንዲህ ለዲግሪ ፔፐር ብለ መስራት ክፍለ ሀገር ድረስ ሄዱ የሚጠነው? ወዲሁ ያልተጠነቀቀ ነገ እህል ሲያልቅስ? አረ ጤነኛ ሆኖ አያውቅም። ምንድን ነው የሆነው? ምን ተፈጠረ? ምን ይላል ይሄ? ቤዛ! አንቺ ቤዛ! እንዴ ጠፋ ሰው! በቄ! ተበላሸ! ምን አጠፋው ጋሼ? አብቅ ርቀትክን! ስበራንገትክን! ይኸው የኔ ጌታ! እሱ ነው ሰላምታ! መተቃቀፉሳ! ለጊዜው እንርሳ! እንዲህ ያለውን ቀን ምን ነው? ቅርበት በረከት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ እያሉ ነው። ይኸው እኔም ጎንበስ። እንደምን ዋሉ ወገን? ቸር አምላክ ይመስገን። ምን ሆናለሁ በቄ? ርቀቴን ጠብቄ። ርቀቶን በመጠበቅ ቅርበቶን ያሳዩ። የዛሬ ጥንቃቄያችን ነገን ብሩህ ያደርገዋል። አብረን ተጉዘናል ሁሉም ጥሩ ይሆናል። ጤና ይስጥልኝ። ከኢሳት አዲስ አበባ ስቱዲዮ የሰዓቱ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር እዮብ ደመቀ ነኝ። ባለፉት 24 ሰዓት 2171 ላቦራቶሪ ምርመራ ተደርጎ 29 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ይህን ያለው የጤና ሚኒስቴር በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 239 መድረሱን አመልክቷል። ቫይረሱ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን ሲሆኑ እድሜያቸው ከ15 እስከ 45 ዓመት የሆኑ ናቸው ብሏል የጤና ሚኒስቴር። ቫይረሱ የተገኘባቸው 21 ሰዎች ከአዲስ አበባ ሲሆኑ 7 ሰዎች ከሶማሌ ክልል ለይቶ ማቆያና 1 ሰው ከኦሮሚያ ክልል አዳማ ከተማ በቤት ለቤት አሰሳና ቅኝት የተለየ መሆኑን ለማወቅ ተችሏል። የኮቪድ-19 ወረርሽኝንና ተጽዕኖውን ለመቋቋም አገር አቀፍ የኔ ቤተሰብ ፕሮጀክት ወገን አለኝ በሚል መሪ ቃል ይፋ ተደረገ። የኔ ቤተሰብ የተሰኘው ፕሮጀክት ተረጂዎችን ከረጂዎች ጋር በኦንላይን ማገናኘትና የተገናኙትን በቤተሰባዊ ስሜት ማስቀጠል እንደሆነ ታውቋል። በዚሁ መድረክ የተገኙት የአዲስ አበባ አስተዳደር ምክትል ከንቲባ ኢንጂነር እንዳወቀ አበጤ ማህበራዊ መስተጋብራችንን የሚያሻሽልና መፍትሄ የሚያመጣ በመሆኑ ሁላችንም ልንተባበር ይገባል ብለዋል። የኔ ቤተሰብ የሚለው ፕሮግራም አንድ ግለሰብ፣ አንድ ቤተሰብ፣ አንድ ተቋም ከአንድ በላይ የሆኑ ቤተሰቦችን በመደገፍ በመድረስ ያ ቤተሰብ ከችግሩ ከጦቱ እንዲወጣና ምናልባትም ቤተሰቡ በሰላማዊ ኑሮ እንዲኖር ልጆቹን እንዲያስተምር እንዲያሳክም ከዛም አልፎ ማህበራዊ ህይወቱ ማህበራዊ መስተጋብሩ እንዲስተካከል ከማድረግ አኳያ ትልቅ አስተዋጽኦ ያለው ትልቅ መፍትሄ የሚያመጣ ትልቅ ራዕይ ነውና ይሄ ራዕይ የተሳካ እንዲሆን የራዕዩ ባለቤት ብቻ ሳይሆን ይሄን ራዕይ ሁሉ ገብቶ የቤተሰቡ አካል ሆኖ ከዚህ ጋር ከኡስታዝ ጋር ኡስታዝ በድሪ ጋር በድሩ ጋር ሁላችሁም ቀልቦና ያላችሁ ቤተሰብ መደገፍ የምትፈልጉ ችግረኞችን መደገፍ የምትፈልጉ ሁሉ አብራችሁ እንድትቆሙ በዚህ አጋጣሚ ጥሬን እያስተላለፍኩ ይሄ ፋውንዴሽን የተሳካ ጉዞ እንዲሆንለት መኛለው። የታሰበው ፕሮጀክት 100% የሥራ ማስኬጃ የማይቀነስበት ተረጆችን ከረጆች ጋር በቀጥታ የሚገናኙበት መሆኑን መስራቹ ኢንጂነር በድሩ ሁሴን ገልጸዋል። በማይቀነስበት መንገድ ለተረጆቹ በቀጥታ
ቤተሰቤ ብሎ ካሰባቸው እነሱም እንደ ቤተሰቡ ከሚቆጥሩት ግለሰብም ሆነ ድርጅት በቀጥታ እገዛ የሚያገኙበትና ትስስራቸውን የሚያጠብቁበት ፕላትፎርም ነው። ይህ ፕላትፎርም ወይም ይህ አሰራር ስልት ሶስት አይነት መንገዶች ሊኖሩት ይችላል። አንድ ግለሰብ ከብዙ ቤተሰብ ጋር ሊጣመር ይችላል። አንድ ግለሰብ ከአንድ ቤተሰብ ጋር ሊጣመር ይችላል። በርከት ያሉ ግለሰቦች በጋራ በመሆን ደግሞ ከአንድ ቤተሰብም ጋር ሊጣመሩ የሚችሉበት ሁሉንም ሰው በአቅሙ ልክ አስተዋጽኦ ሊያደርግ የሚችልበት ያሰራር ስልት ነው የኔ ቤተሰብ ፕሮግራም። ምን ስራ ይሰራል? የተጣማሪ ቤተሰቦችን መረጃ አጠናክሮ ይዛል። የሪሶርስ ኦቨርላፒንግ ወይም የሀብት መደራረብ፣ በአንድ አካባቢ በአንድ ጊዜ ብዙ ሰዎች ወይም የተወሰኑ ሰዎች ብዙ እርዳታ አግኝተው ብዙ እገዛ አግኝተው ሌላ አካባቢ ደግሞ የሳሳ እንዳይሆን ኢቭንሊ ወይም በተሻለ መልኩ እኩል በሆነ መንገድ ሊሰራጭ የሚችልበትን አግባብ እየፈጠረ የሚሄድ ፕሮግራም ነው። የኔ ቤተሰብ ዌብሳይት yenebetseb.com የሚሰኘው ማንኛውም ሰው ኢትዮጵያም ውስጥ ያለ ከኢትዮጵያም ውጭ ያለ ሰው በቀጥታ ኦንላይን ገብቶ ተረጂዎችን ወይም ሊጣመራቸው የሚፈልጋቸውን ቤተሰቦች ጥያቄ የሚያቀርብበት፣ ይሄን ያክል ቤተሰብ እፈልጋለሁ ብሎ ሪኩዌስት የሚያደርግበት፣ እንደዚሁም ደግሞ በራሱ በግሉ የተጣመራቸውን ቤተሰቦች ወደ ሲስተሙ በማስገባት የኔ ቤተሰብ ኮሚኒቲ አባል በመሆን የጀግንነት ሚናውን የዜግነት ኃላፊነቱን የሚወጣበትን ስርዓት የዘረጋ ፕሮግራም ነው። ይህን ፕሮግራም ውጤታማ ለማድረግ ተከታታይ የማህበረሰባዊ ንቅናቄ በመፍጠር አባላትን ማብዛት ያለመ ነው። አዲስ አበባ ውስጥ ከ400,000 ያላነሱ ቤተሰቦች ቀጥታ እገዛ የሚፈልጉ መሆናቸው ይታወቃል። ከነኚህ ቤተሰቦች ውስጥ 10%ን ቢያንስ 40,000 ቤተሰቦችን ከግለሰቦችና ከድርጅቶች ጋር ዘለቄታ ባለው መልኩ የማጣመር ሐሳብ የያዘ ነው። ዘለቄታ ማለት ቢያንስ ችግሩ እስከሚቀረፍ ድረስ ከ3 እስከ 6 ወር ድረስ፣ ከዛም በኋላ ሪኒው ሊደረግ የሚችል ተጣማሪው ቤተሰብ በፈቀደው ልክ ድራዘም የሚችል ስርዓት መዘርጋት ነው። እስካሁን ድረስ ባለው ከ700 በላይ ቤተሰቦች ቀጥታ የአንድ ወር አስቤዛ እንዲያገኙ የተደረገ ሲሆን ከነዚህ ውስጥ ከ300 ያላነሱት ደግሞ በቋሚነት ቤተሰባዊ ትስስር የተፈጠረባቸው ናቸው። በዚሁ መድረክ ላይ የተገኙት ኡስታዝ አቡበከር አህመድ ኮሮና ቫይረስ ይዞት ከመጣው አንዱ እንደ ሰው እንድናስብ ስለሌሎች መኖር እንድንችል አመላክቶናል ሲሉ ተናግረዋል። ዛሬ እንደ ሰው እንድናስብ ስለሌሎች መኖር እንድንችል አመላክቶናል። ማየት ያለብንን ነገር እንድናይ፣ የጠፋብንን እሴት እንድንፈልግና ወደ ማንነታችን ወደ ሰውነታችን እንድንመለስ አድርጎናል። ይሄንን ኡን ለማድረግ ነው። እነዚህና መሰል ስራዎቻችን በተደራጀና በተቀናጀ መልኩ እንዲሆኑ የኔ ቤተሰብ ይሄንን ፕሮጀክት ይዞ መጥቷል። ሁላችንም የኔ ቤተሰብ አካል በመሆን በጎናችን ያሉት ወገኖቻችንን እኔ ቤተሰብህ ነኝ ብለን አለኝታችንን ልናሳያቸው፣ በሁለት ነገር እንዳይጨነቁ፣ በዚህ በሽታ በዚህ ረሃብ ሰላም እንዳይነሳቸው፣ እኔ ያለው ወገኔ አይራብም፣ እኔ ያለው ወገኔ አይቸገርም፣ እኔ ቤተሰብህ ነኝ፣ እኔ አንተ ነኝ ብለን እንድንኖር ኃላፊነታችን እንድንወጣ ትልቅ መልእክት ይዞ መጥቷል። ከዚህ የበለጠ ትልቅ ተግባር የለምና ሁላችንም የጋራ አድርገን እንድንሰራው ኃላፊነታችን እንድንወጣ። በጣም በብዙ ነገሮች አላግባብ ግዚያችንን ስንፈጅ ማህበረሰባችንን ስናስጨንቅ እናሳልፋለን። እንደ ማህበረሰባችን ግን ለማህበረሰባችን መፍትሄ የሚሆን ወይም ደግሞ የሱን ችግር ምንፈታበት ማንነት ይዘን ስንመጣ ነው እኛ የመኖራችን ዋጋ ከፍ ምናደርገው ለሌሎች ተስፋ የምንሆነው። ይሄን እንድንወጣ የኔ ቤተሰብ በተሰኘው ፕሮጀክት በይፋ መጀመርና አስመልክቶ በተዘጋጀው ስነ ስርዓት ላይ የተገኙት አቶ ዮናስ ዛውዴ የሰው ልጆች ህይወት ከደጋግ ሰዎች ውጪ ጨለማ ነው ብለዋል። ያንዳንዳችን አሁን እየተደረገ ያለው ነገር ስንደግፍ ማለት ነው። ሰው ስላለው አይደለም የሚሰጠው፣ የሚሰጥ ልብ ስላለው ብቻ ነው የሚሰጠው። ለምን ተብሎ
ከተጠየቀ ሰዎች ብዙ ነገር ሞልቷቸው ብዙ ነገር ላያረጉ ይችላል የተሰጠልብና የሚሰጥልብ ከሌላቸው ማለት ነው እንደምታቁት ፖለቲከኞች ስለሚመጣው ምርጫ ሊጨነቁ ይችላሉ መሪዎች ስለሚመጣው ትውልድ ሊጨነቁ ይችላሉ በጎ ሰዎች ግን አሁንና ነገ ሊመጣ ስላለው ስለ ሰው ልጅ ህይወት ግድ ይላቸዋል ማለት ነው ስለዚህ ካላቸው ነገር ላይ ይቆረሳሉ ያደርጉማል ማለት ነው ፕሬዚደንት ሳህለወርቅ ዘውዴ የኮሮና ቫይረስ ስርጭትና ተጽዕኖው ለረጅም ጊዜ የሚቀጥል እንደመሆኑ የተደራጀ ዝግጅት ያስፈልጋል አሉ። ፕሬዚደንት ሳህለወርቅ ይህንን ያሉት 2000 ዳቦ አምራቾች ለ10000 አባወራዎች በየቀኑ ከክፍያ ነጻ ዳቦ የማቅረብ መርሃ ግብር በተጀመረበት ወቅት ነው። በአዲስ አበባ ከተማ ለአደጋ ተጋላጭ ለሆኑ ነዋሪዎች ለ3 ወር ዳቦ የማቅረብ መርሃ ግብር ሁለት ዳቦ አምራቾች ለ10000 አባወራዎች በየዕለቱ ከክፍያ ነጻ ዳቦ የሚያቀርቡ ሲሆን መርሃ ግብሩን የፌዴራል ፕሬዝዳንት ሳህለወርቅ ዘውዴና ኢንጂነር ታከለማ በጋራ አስጀምረውታል። በከተማዋ ከ1200 የምግብ ባንኮች የተቋቋሙ ሲሆን በብሎክ የተለዩ በአካባቢው ነዋሪዎች የተዋቀሩ አስተባባሪዎች የሚገኙበታል። ኢንጂነር ታከለማ የብሎኮቹ መቋቋም ድጋፍ የሚያስፈልጋቸው ዜጎችን በተጋቢው ማርኩ ከመላየት ባሻገር ማህበራዊ ትስስርን የሚያጠናክርና መተሳሰብን የሚያጎላ ነው ብለዋል። መረጃው የከንቲባው ጽፈት ቤት ነው። የ6 ኪሎና አካባቢ ወጣቶች ደሜን ለወገኔ በሚል መርህ ደም ለግሰዋል። በትራፊክ አደጋና በወሊድ ወቅት እናቶች የሚያጋጥማቸውን የደም መፍሰስ ችግር ለመታደግ እንዲሁም ከኮሮና ቫይረስ ጋር በተገናኘ የሚጋለጥ ወገን ህይወትን ለመታደግ ነው ብለዋል። በ6 ኪሎና 6 ኪሎ አካባቢ የሚገኙ ወጣቶች በኮቪድ-19 ለሚጎዱና በትራፊክ አደጋ ህይወታቸውን አደጋ ላይ ለወደቀ ሰዎች የሚሆን የደም ልገሳ አድርገዋል። የደም ልገሳው ለሁለት ቀን የቆየ መርሃ ግብር እንደነበር ከአስተባባሪዎቹ ለመረዳት ተችሏል። ፕሮግራሙ በጣም አሪፍ ነው። ትላንትና ግንቦት 1 እና ዛሬ ግንቦት 2 ደም ለወገኔ በሚል የ6 ኪሎ ወጣቶች በአቶ ኤልያስ ደበላ አማካኝነት ተሰብስበን ይህንን ደም ፕሮግራም እየሰጠ ያው እንደምታወቀው በኮሮናው ምክንያት አካባቢያችን ያሉ ማህበረሰቦች በመነሳሳት በዚህ ጊዜ ደም የሚያስፈልጋቸው በርካታ ሰዎች ስለነበሩ ስላሉ ለነሱ አስተዋጽኦ ለማድረግ ወጣቱ የ6 ኪሎ አካባቢ በመሰባሰብ ደም እንድንለግስ በመተባበር ዛሬና ትናንትና ደም በመለገስ ላይ እንገኛለን። ያው እንደምታውቀው በመኪና አደጋ በሴቶች በወሊድ በጣም በርካታ ህዝብ ደም ያስፈልጋል። ያንን ደግሞ እኛ ካልሰጠን ሌላ ማንም ሊሰጥ አይችልም። እና የደም ባንክ ደግሞ ይሄንን ጥሪ አድርጎልን ሰፈራችን ድረስ መጥቶ የምትየው በርካታ ሰው ደም እየሰጠና ያለው ደምን መለገስ ህይወትን ማስቀጠል ነውና ለሌሎችም ወጣቶች ይሄንን ታሪክ እንዲሰሩ ጥሪ አድርገዋል። የኛን አሪያ ተከትለው በሌላም አካባቢ እንደዚህ አይነት ሰፋ ባለ መልኩ ይሄንን አሪያነት ያለው ስራ ቢሰሩ የበለጠ የተበረታታን እንዳልን የሚል ሐሳብ አለ። ከኮቪድ-19 ጋር የዛሬ ሳምንት እዚሁ የ6 ኪሎ ወጣቶች ወደ ኢፕሳን ጻጋ ለ130 ሰዎች የሚሆን ለአቅመ ደካሞች ሰጠናል። እሱን ብቻ ይበቃም በሚል አሁን ደግሞ ደም እየሰጠን ነው። ኔክስት ደግሞ እንደገና ሌላ የበጎ አድራጎት ስራዎች አሉ። እንደዚሁ ለአቅመ ደካሞች የምግብና የተለያየ ንጽህና መጠበቂያ የመስጠት አሁንም እንደ ተጠበቀ ነው። እሱ የመዘናጋቱ ሁኔታ ሁላችንም አካላዊ ርቀታችንን ጠብቀን የሚያስፈልገውን ነገር ሁሉ በማድረግ ቢቻል ከቤት ባለመውጣት የተቻለንን ያህል ጥንቃቄ ብናደርግ በዚህ አጋጣሚ ማስተላለፍ ፈልጋለሁ። በዚህ በአካባቢ ያለው የ6 ኪሎ ወጣት እንደምታየው ሁሉም ቲሸርት ለብሶ ደም ለወገን የሚል ፕሮግራም አስተባባሪ አቶ ኤልያስ ቴዲ ጎሳና ናትናኤል ተስፋዬ አስተባብረው ነው ዛሬ ሁሉም ወጣት መጥቶ እየሰጠን ያሉ በሚገባ። ምክንያቱም የ6 ኪሎ አካባቢ እንደምታየው ህፃን፣ አዋቂ፣ ትንሽ ልጅ ማንኛውም ሰው በእንደዚህ አይነት ተሳትፎ ሁሉ ጊዜ ከጎናችን ከጎን እንደሆነ የታወቀ ነው። አሁንም ምናልባት በዚህ አጋጣሚ ያልሰሙ 6 ኪሎ አካባቢ ተወልደው በልጽገው ሰርተው አድገው የተሻለ ህይወት የሚኖሩ ይሄንን በዚህ አጋጣሚ ይሄን መልእክት ማስተላለፍ እንፈልጋለን። በ6 ኪሎ ወጣቶች ስም ነገ መተው በሚገባ የ6 ኪሎን አካባቢ ላይ ያሉት ማህበረሰቦች በጋራ ምን ደግፈበት መንገድ አብረን እናመቻችላለን። ከኢትዮጵያ ብሔራዊ ደም ባንክ አገልግሎት የመጡትና በ6 ኪሎ የበጎ ፈቃደኞችን የደም ልገሳ ስነ ስርዓት ሲያስተባብሩ ያገኘናቸው የጤና ባለሙያ ይሄንን ብለዋል። በመሰረቱ በአንድ ቀን 80 እና ከዛም በላይ ነበር የታሰበው የነበረው።
አንድ ሰው በሚለግስበት ሰዓት የሶስት ሰዎችን ህይወት መታደግ ነው። ትላንትና የተሰበሰበው የደም ስብስብ አንድ ወደ 53 አካባቢ ደም ተለግሷል። በዚህ ሰዓት ላይ አንድ ሰው ለሶስት ሰዎች ያድናል ሲባል ወደ 350 ዩኒት ደም ተሰብስቧል ማለት ይቻላል። ምክንያቱም 150 ሰዎችን ህይወት ይታደጋል። ምክንያቱም አንድ ሰው በሚለግስበት ሰዓት የሶስት ሰዎችን ህይወት ይታደጋል። ፕሌትሌት ፕላዝማና አርቢሲ የምንለው የደም ተዋጽኦዎችን የምንሰበስበት ስለሆነ በዛ ሴፓሬት ስናረግበት ወደ 153 ሰዎች ህይወት ይታደገበት ቀን ነበረ። እውነት ነው። ብሔራዊ ደም ባንክ አገልግሎት አብዛኛውን የጀርባ አጥንቱ ወጣቱና ማህበረሰቡ ሌሎች በዚህ በኮሮና ቫይረስ አማካይነት የደም ስብስባችን በከፍተኛ ሁኔታ ከግማሽ በታች ወርዷል። እንዲሁም በአዲስ አበባና ሌሎች አካባቢ ላይ የሚገኘው የደም ስብስብ አነስተኛ ከመሆኑ አኳያ ይሄንን አስበው 6 ኪሎ እና 6 ኪሎ አካባቢ የሚገኙ ወጣው ወንድማማቾች አንድ ሰው ከቤቱ እኔም ወንድሞቼን እህቶቼን ሌሎችም አባትና እናቶቼንም ሰብስቤ ደም እንለግሳለን የሚል መርሃ ግብር ነው። በዚህ ሁኔታ ላይ የምታየው ካንድ ቤት 3 4 ሰዎች የተለገሰበት ሁኔታዎች ነው ያሉት። ሌሎች ወንድማማቾች ከተለያዩ ቦታዎች ላይ በመግባባት በመተዋወቁላ የመጡበት ሁኔታዎች አሉ። ምክንያቱም የ6 ኪሎ አንበሶች የሚል ወንድማማቾች ተሰባስበው ጓደኞቻቸውን ኢንቫይት አድርገው ደም እየተለገሰ ነው። በዚህ ሰዓት ላይ በጣም ትልቅ ኩራት አለ። በተያያዘ ዜና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድሬዳዋ ቅርንጫፍ የምስረታውን አንደኛ ዓመት ምክንያት በማድረግ በድሬዳዋ የደም ልገሳ አድርጓል። የድሬዳዋ ከተማ ኢዜማ ጽህፈት ቤት አባላትና ደጋፊዎች በኮቪድ-19 ምክንያት ሊያጋጥም የሚችለውን የደም እጥረት ታሳቢ በማድረግ በፓርቲው አንደኛ ዓመት ምስረታ በዓል ቀን ግንቦት 1 2012 ዓ.ም ደሜን ለወገኔ በሚል መነቃቃት ደም በመለገስ አክብረዋል። ድሬዳዋ ከተማ ኢዜማ ጽህፈት ቤት ጥሪውን አክብራችሁ በሥነ ሥርዓቱ ላይ በመገኘት ደም ለለገሳችሁም ሆነ መታችሁ በተለያዩ ምክንያት ለመለገስ ሳትችሉ ለተመለሳችሁ ዜጎች በሙሉ የላቀ ምስጋናዬን አቀርባለሁ ብሏል። የውጭ ዜና። በዓለም ዙሪያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ4 ሚሊዮን በላይ መሆኑን የጆን ሆፕኪንስ ዩኒቨርሲቲ መረጃ አመለከተ። በቻይናዋ ውሃን ግዛት መነሻውን ያደረገው ወረርሽኝ ለዓለም የጤና ድርጅት ሪፖርት ከተደረገበት 4 ወራት ውስጥ ከ4 ሚሊዮን በላይ ሰዎች ቫይረሱ ተገኝቶባቸዋል። በዓለም በቫይረሱ ሕይወታቸው ያለፈ ሰዎች ቁጥርም ከ277,000 በላይ ሆኗል። በዓለም በበሽታው የተያዙ ሰዎች ቁጥር ያሉባት ሀገር አሜሪካ ስትሆን ከ1 ሚሊዮን 309,000 በላይ ሰዎች በቫይረሱ መያዛቸው ተረጋግጧል። ሆኖም ባለሙያዎች እንደሚሉት በአንዳንድ ሀገራት የሚመረመሩ ሰዎች ቁጥር አነስተኛ በመሆኑ በቫይረሱ የተያዙ ሰዎች ቁጥር ከዚህ ይልቃል። አሜሪካ። የአሜሪካው ከፍተኛ የሕክምና አማካሪ እንዲሁም የአሜሪካ የኮሮና ቫይረስ ግብረ ኃይል ከፍተኛ ኃላፊ የሆኑት ዶክተር አንቶኒ ፋውቺ በኮሮና ቫይረስ ከተያዘ ሰው ጋር ንክኪ መፍጠራቸውን ተከትሎ ራሳቸውን አግልለው ተቀምጠዋል መባሉን ቢቢሲ ዘግቧል። የ79 ዓመቱ ዶክተር አንቶኒዮ ፋውቺ የኮቪድ-19 ምርመራ አድርገው ነፃ መሆናቸው ቢረጋገጥም ተከታታይ ምርመራ እንደሚደረግላቸው የሚመሩት ድርጅት የዩናይትድ ስቴትሱ ብሔራዊ ጤና ኢንስቲትዩት ቃል አቀባይ ገልጸዋል። ከኢሳት አዲስ አበባ ስቱዲዮ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር እዮብ ደመቀ አብሬያችሁ ነበርኩ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ። በማንኛውም ማደጋ የተጎዳን ሰው ፈጥኖ ወደ ሕክምና ለማድረስ እኛ መውጣት ግድ ነው። እናንተ ግን በቤት ቆዩልን። ከተጋገዝን ከተደማመጥን ይህን ጊዜ እናልፈዋለን። ኮንትሮባንድ ነጋዴዎችና ሕገወጦች እንዳይስፋፉ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበረን ከተጋገዝን ይህም ጊዜ ያልፋል። ድንገተኛ የእሳት አደጋ ቢከሰት ፈጥኜ ለመድረስ እኔ የግድ መውጣት አለብኝ። እናንተ ግን በቤት ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ እናልፈዋለን። ሞገደኛ አሽከርካሪዎች አደጋ እንዳያደርሱ እኛ የግድ መውጣት አለብን። እናንተ ግን ቤታችሁ ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ ያልፋል። የጎዳና ላይ ንግድ እንዳይስፋፋና መሬት በህገወጦች እንዳይወረር እኛ
የግድ መውጣት አለብን። እናንተ በቤታችሁ ጠብቁ። ተተባበር ተተጋገዝ ይቀንም ያልፋል። ታካሚዎች በፍጥነት እንዲያገግሙና የሕክምና ማዕከላት እንዳይጨናነቁ እኛ የግድ መውጣት አለብን። እናንተ ቤታችሁ ጠብቁ። ተተጋገዝና ተተባበር ይህን ጊዜ ያልፋል። የአገርን ዳር ድንበር ለማስከበር የበረሃው ሐሩር ሳይበግረኝ እኔ ውጭ መውጣት አለብን። እስከዚያው እናንተ ቤት ጠብቁ። ከተባበርን ከተጋገዝን ይህም ጊዜ ያልፋል። ሕገ ወጦች በሽታን አይፈሩም። ሕግን ለማስከበር እኛ የግድ መውጣት አለብን። እናንተ ግን በቤታችሁ ጠብቁን። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። ወቅታዊ መረጃ በፍጥነት ለማድረስ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበርን ከተጋገዝን ይህን ጊዜ እንሻገራለን። እነሱም ቤተሰብ አላቸው። ለእኛ ሲሉ ግን መውጣት አለባቸው። እኛ ደግሞ ቤት እንጠብቃቸው። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። የጤና ባለሙያዎችን ምክር በመስማት ልክ እንዳድዋው ለኮሮና ወረርሽኝ እጅ አንስጥ። ሞካ ፊልም ፕሮዳክሽን። ኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜናዎች ዘን ቀርበናል። ከዜናዎቹ ጋር ቅድስት አሰፋ ነኝ። ኢሳት የኢትዮጵያ ህዝብ አይንና ጆሮ ሆኖ ጉዞውን ይቀጥላል። ኢሳት የሮ ካሚኑ ኢጃፍ ጉረው መታተይ ተጃጅለ ከኑሳ ኢትፉፋ ኢሳቲን ሆርዶፋ ኢሳቲን ገርጋራ ኢሳት አሁንም የኢትዮጵያ ህዝብ አይንና ጆሮ ሆኖ ጉዞውን ይቀጥላል። ኢሳት ልሳን ህዝብ ኢትዮጵያ እዩ። ኢትዮጵያ በብዙ መልኩ ተፈተናለች። ኢሳትም እንዲሁ፣ ምክንያቱም ኢትዮጵያን ይዘናልና። ስለ ትላንት መዘርዘር አያስፈልግም። ከምን ችለው በላይ ሞክረናል። ዛሬም ሌላ ቀን ነው። ሌላ ስራ አለብንና ወገባችንን አስረናል። አሁን ግን ምንም የሀገራችን ፖለቲካ ላይ ብናተኩርም ዘርፈ ብዙ አገልግሎቶችን እየጨመርን እንገኛለን። ማህበራዊ ጉዳዮችን፣ የስነ ጽሁፍ ዝግጅቶችን፣ ድራማዎችንም ጨምረን ሀገራችንን በፖለቲካውም በማህበራዊ ህይወቱም በኢኮኖሚውም በሰፊው ለመዳሰስ ደፋ ቀና እያልን እንገኛለን። በአጠቃላይ የህዝባችንን የኑሮ ሁኔታ በኢሳት ይመለከቱታል። ሀገራችን ፈተና ቢበዛባትም ቃል ኪዳን አለንና መቼም ተስፋ አንቆርጥባትም፣ መቼም ማንተዋትም። እናንተም ጽኑ፣ እኛም እንጸናለን። ኢትዮጵያ በክብር ለዘላለም ትኑር። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።